ሰላም ሰላም፣ እንዴት ናችሁ? ሳኒታ ነኝ። ዛሬ ይዤላችሁ የመጣሁት ቪዲዮ በነገራችን ላይ ከቪዲዮ በፊት ይሄን ዩቲዩብ ላይክ ሰብስክራይብ አድርጉ። አዲስ የሆናችሁ በተለይ ፈጥኖ መረጃ እንዲደርሳችሁ ላይክ አድርጉት፣ ሰብስክራይብ አድርጉት። ዛሬ ይዤላችሁ የመጣሁት ስለ ሜጀር ነው። ሜጀር ያው እንደምታዩት በጣም ተወዳጅ ሆኖ ስራው ማሰልቺ ያልሆነ በጣም አሪፍ የሆነ ኤርድሮፕ ነው። 24.2 ሚሊዮን ሰብስክራይበር አለው ሜጀር ኮሚኒቲው ላይ። ይሄንን ኤርድሮፕ እየሰራችሁ ያላችሁ ልጆች አዲስ ነገር ዛሬ ፖስት አድርገዋል። አዲስ መረጃ አለ። ይሄ ምንድን ነው? ኤንኤፍቲ አጠቃላይ ስለ ኮሚኒቲው ፖስት ያደረጉት ነው። ምንድነው የሚሉት? ኢኮኖሚክሱን ወደ ቶክን ለመቀየር ቶኮኖሚክሱን ኤንኤፍቲ ከመቀየሩ እና እንትን ይሄኛውን በርን ከመሆነ የሰራችሁት ከመቃጠሉ በፊት ምንትን ማለት አለባችሁ። ከዛ ውጭ መስራት ያለባችሁ እዚህ ላይ ተያይዞ አንዳንድ አክቲቪቲዎች አሉ። ብዙ ዩር ቡስተር ባላንስ ላ ዘን አሁን ምን ሴት ስታተስ የሚለው እንላለን ማለት ነው። ዘን የሚመጣውን እናያለን እንግዲህ አሁን እንደምታዩት እንግዲህ ይሄ 948125 ያልኳችሁ እስካሁን የሰራሁት ነው። ኛው አናውንስመንታቸው እንግዲህ ከኦክቶበር ወር ላይ ሊስቲንግ ደው እንደሚሆን እና ጊዜው በጣም ቅርብ እንደሆነ የሚገልጽ ነው። ሬቲንጋችሁን በደንብ ስሩ የሚለው ከነዚህ ላይ አምስት አክቲቪቲዎች ላይ እንደ ማስታወቂያ ያገለጹት አለ። አንደኛው ከዚህ እንግዲህ ታስክ 50% እንደሚቀንሱ ስታርቲንግ ኦክቶበር ፈርስት ደግሞ ጥቅምት መጀመሪያ ላይ ማይኒንግ የምናደርግባቸው ታስክ የምንሰራባቸው እንደሚቀንሱ የተወሰነ መቀነስ እንደሚኖር፣ ሶስተኛው ደግሞ ኢንአክቲቭ ጨዋታውን ጀምረውት በትክክል ያልተጫወቱ ወይም ደግሞ በየቀኑ እየገቡ ጨዋታውን ኮይኑን መሰብሰብ ያልቻሉ ኢንአክቲቭ የሆኑ ፕሌየሮች ስሞክ ይሆናሉ ወይም ወደ ጋርቤጅ ይላካሉ እንደማለት ነው። ቡቱ እንደገና በስትድ ይሆናል። አራተኛው ነው ቡቱ በራሱ በስትድ ይሆናል። አምስት በየጊዜው ከጨዋታው ጋር ስቴ ያድርጉ፣ ረጅም ሰዓት አሳልፉ። ያኔ ሬቲንጋችሁ ወይም ደግሞ የቶክናችሁ ካልኩሌሽን ታይም ጊዜ ጥሩ ዋጋ ይኖራችኋል የሚል ሁለተኛው ማስታወቂያ ሰርተዋል። ስለዚህ በጥቅምት ወር ያው የመጨረሻ ሊስቲንግ ዴቱ የሚሆነው ይሆናል ማለት ነው። ሎንግ ስቶሪ ሾርት ካውንት ዳውን ዘ ሊስቲንግ ኪክ ኦፍ ኦክቶበር ፈርስት ነው የሚለው። ስለዚህ ጥቅምት መጀመሪያ ላይ ቀን ቆጠራው ይጀምራል ሜጀር ላይ ማለት ነው። ስለዚህ ሜጀርን በደንብ በደንብ ስሩ። በጣም አጭር ቀን ነው ያለን። አክቹዋሊ አብዛኛው ሰው ሰርቶታል ይሄንን ኤርድሮፕ። 24.5 አካባቢ ሚሊየን ኮሚኒቲ ዩዘር አለው በዚህ እንኳን ብናየው። ስለዚህ ሁላችሁም ሰሞኑን በርታ ብላችሁ መስራት ያለባችሁ አንደኛው ኤርድሮፕ ይሄ ነው። አመሰግናለሁ።